የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ መደበኛ ስብሰባ የህወሓት ከፍተኛ አመራር አባላትን ጨምሮ የምክር ቤቱ አባላት የሆኑ የ38 ግለሰቦችን ያለመከሰስ መብት አንስቷል። ምክር ቤቱ ጠቅላይ አቃቤ ህግ በተለያዩ ወንጀሎች የተጠረጠራቸውን የነዚህን ግለሰቦች ያለመከሰስ መብት እንዲያነሳ ያቀረበውን ጥያቄ ተከትሎ ነው የውሳኔ ሐሳቡን በሙሉ ድምጽ ያጸደቀው። በዚህ መሰረት የትግራይ ክልል ፕሬዝዳንትና የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤልን ጨምሮ የ38 ግለሰቦች ያለመከሰስ መብት ተነስተዋል። ያለመከሰስ መብታቸው ከተነሳባቸው ግለሰቦች መካከል ከፍተኛ የህወሓት አመራሮቹ አቶ አስመላሽ ወልደስላሴ፣ አቶ አባይ ጻሃዬ፣ አምባሳደር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ አቶ አጽባሃ አረጋዊ፣ አቶ ገብረ እግዚአብሔር አርአያና ሌሎችም ይገኙበታል። አቃቤ ህግ ያለመከሰስ መብታቸው እንዲነሳ የጠየቀባቸው ግለሰቦች በተለያዩ ወንጀሎች ስለተጠረጠሩ መሆኑ የተገለጸ ሲሆን ከፍ ያለ የአገር ክህደት በመፈጸም በህገ መንግስቱና በህገ መንግስታዊ ስርዓት ላይ በተደረገ ወንጀልና የጦር መሳሪያ ይዞ ማመጽ ተጠቅሷል። በተጨማሪም የአገሪቱን የፖለቲካና የግዛት አንድነት በመንካት በሚፈጸም ወንጀል፣ የአገር መከላከያ ኃይልን በመጉዳትና በሽብር ወንጀል በመሳተፍ እንዲሁም ዋና የሽብር አቅራቢ በመሆን በመጠርጠራቸው መሆኑ ለምክር ቤቱ ተገልጿል። ያለመከሰስ መብታቸው የተነሳው 38ቱም ግለሰቦች የትግራይ ክልልን በመወከል በህዝብ ተወካዮች ምክር ቤት አባል ሆነው የቆዩ ናቸው። የፌዴራል መንግስቱ ህግ ማስከበር በሚል ከሳምንት በፊት በክልሉ ባሉ ታጣቂዎች ላይ እርምጃ መውሰድ መጀመሩን ተከትሎ በትግራይ ክልል የአስቸኳይ ጊዜ አዋጅ ከመታወጁ በተጨማሪ የፌዴሬሽን ምክር ቤት በክልሉ ጊዜያዊ አስተዳደር እንዲቋቋም መወሰኑ ይታወሳል። የኢትዮጵያ ቀይ መስቀል ማህበር በዳንሻ አካባቢ ሰብአዊ እርዳታ እየሰጡ የነበሩ 3 አምቡላንሶች ላይ ጥቅምት 30 ቀን 2013 ዓ.ም ጥቃት እንደተሰነዘረበት አስታውቋል። ስለተፈጠረው ነገር የማህበሩ የሰብአዊ ዲፕሎማሲ የግንኙነት ጉዳዮች ኃላፊ ዶክተር ሰለሞን አሊ ይህን ይላሉ። በሰሜን ጎንደር ላይ ከ10 በላይ አምቡላንሶችን አሳትፈን ወደ 20 የሚሆኑ በጎ ፈቃደኞቻችን እንግዲህ በዚህ በግጭቱ ምክንያት የተጎዱ ሰዎችን ወደ ሆስፒታል ያመላልሳሉ። እንደዚሁም መጀመሪያ ሕክምና እርዳታ በማድረግ ላይ ነው እንግዲህ የተሰማሩት። 3 አምቡላንሶቻችን እንግዲህ በታጣቂዎች አምቡላንሶቹ መታታቸውን ነው እንግዲህ መግለጫ ያወጣ ነው። ከሁመራ እና በዳንሻ መካከል ባለው ስለኞችን እንደዚሁ የተጎዱ ሰዎችን መላልሱ ነው እንግዲህ 3 አምቡላንሶቻችን በጥይት የተመቱት። 2 ያው ወደ ካምፕ ተመልሰዋል። አንደኛው ጎማው ተመቶ ለጊዜ አይንቀሳቀስም ነበር። አምቡላንሶቹ 3ቱም አሁን በእኛው ቅርንጫፍ ጽሕፈት ቤት አሉ። ጉዳቱ በእርግጥ ከፍተኛ ያለ እንቅስቃሴ ላይም ሊገቡ የሚችሉ ናቸው። ማህበሩ ክስተቱን በሁለቱም ወገን ላሉ አካሎች እንዳስታወቀ ዶክተር ሰለሞን ተናግረዋል። ከለላ እንዲደረግ የሚጠይቅ ሁልጊዜ ላለፉት 8-10 ዓመታት እንደነዚህ አይነት ችግሮች ሲኖሩ በየመካከሉም የተለያዩ ግጭቶች ሲኖሩ ለሚመለከታቸው አካላት በሙሉ እናስታውቃለን። የጄኔቫ ኮንቬንሽንም እንግዲህ ሲጸድቅ ጦርነት ውስጥ ባሉ አገሮች መካከል እንደዚሁ ደግሞ ሲቪል ኮንፍሊክቶች በሚኖሩበት ጊዜ እና የጄኔቫ ኮንቬንሽን እና 4 ፕሮቶኮሎች በስፋት እና በደንብ የገለጹት ነገር ስለሆነ ከዛ አንጻር እንግዲህ ሰፊ ልምድ ነው ያለን። ይህንን እኛ ማሳሰብ ነው ማለት ነው። ሰብአዊ አገልግሎት ነው የምንሰጠው። ማንም ወገን ይሁን ሰብአዊ አገልግሎት ማግኘት አለበት። በዚህ ላይ ችግር የለብንም። ይህንን እየሰራን ነው። ዓለም አቀፍ ቀይ መስቀልና ቀይ ጨረቃ ንቅናቄ በጎ ፈቃደኞቹና ሰራተኞቹ እንደዚህ አይነት በተለይ ደግሞ በጣም አስቸጋሪ በሆኑበት ለበጎ ፈቃደኞቻችንና ለሰራተኞቻችን ሴፍቲ እና ሴኩሪቲ ከሚመለከታቸው አካላት ጋር በመነጋገር እነዛ ስጋቶች እንዲቀንሱ መሄድ እስከምንችልበት ድረስ ይሄድን እየሰራን ነው ያለ ነው። የኢትዮጵያ ቀይ መስቀል ማህበር ጦርነቱ የተካሄደ ባለበት አካባቢ ከጥቅምት 24 ጀምሮ በሰሜን ጎንደር ሰብአዊ እርዳታ እየሰጠ እንደሆነ ዶክተር ሰለሞን ተናግረዋል። በሰሜን ወሎ ቆቦ ደግሞ በጎ ፈቃደኞችና 5 አምቡላንሶች ሰብአዊ እርዳታ ለማድረግ መዘጋጀታቸውን ገልጸዋል። በትግራይና አማራ ክልል ድንበር ላይ ለቁስለኞች የመጀመሪያ ደረጃ ሕክምና እርዳታ ከመስጠትና ወደ ሆስፒታል ከመውሰድ ጎን ለጎን ምግብ፣ መድኃኒትና ሌሎችም አስፈላጊ ድጋፎች እንዳሰባሰቡና ወደ ሰሜን ጎንደር በቀጣይ 2 ቀናት እንደሚልኩ ተናግረዋል። በአካባቢው ምን ያህል ሰዎች እንደተጎዱ ማህበሩ መረጃ አለው ወይ ብለን ለጠየቅናቸው ጥያቄ ቀጣዩን ምላሽ ሰጥተዋል።
ቁጥሩ ላይ እንግዲህ ገና ከክልሉም የመጣልን ነገር የለም። ዞሮ ዞሮ እዛ አካባቢ የነበሩ አራት ሆስፒታሎች ነው እንግዲህ የምናመላልሰው። አነስተኛ ቁስል ከሆነ የመጀመሪያ ሕክምና ሁኔታዎች ነው በአብዛኛው እንትን ያለ። ከዛ እጅግ በጣም የከፋ ነገር ካለ ወደ ጎንደር አካባቢ ነው የሚሄዱት። ጥር 24 ጀምሮ ይሄ ኢንሲደንቱ እስከተፈጠረ ድረስ ቀኑ ሙሉ ነው እንግዲህ ሲሰሩ የዋሉት። ዝርዝሩን ግን ይሄ ነው ብዬ ልነግርሽ ያልችልም ስለሌለኝ። በትግራይ ክልል የስልክና ኢንተርኔት መቋረጥ እንዲሁም ወደ ክልሉ ማንኛውም መጓጓዣ መታገዱ የማህበሩን ስራ አደናቅፏል ስንል ዶክተር ሰለሞንን ጠይቀናል። ትግራይ ውስጥ እንግዲህ ከመቶ ያላነሱ አምቡላንሶች አሉ። የቀይ መስቀልም የጤና ቢሮውም የዓለም አቀፍ ቀይ መስቀልና ቀይ ጨረቃ መርሆችን ሰባቱ መርሆቻችን ተከትለው ነው የሚሰሩት። መረጃም ባይኖረን ያንን እንደሚያደርጉ ነው ተስፋ የምናደርገው። እኛ ቀጥታ ከትግራይ ካለው እኛ ቀይ መስቀል ኮሚቴ ጋር ግንኙነት የለንም። ነገር ግን አደጋ ጊዜ ምላሾች፣ ስልጠናዎች፣ ቅድመ ዝግጅቶች፣ አሰራሮች ስላሉ እዛም የሚቋቋሙ ግብረ ኃይሎችም ካሉ እዛ ውስጥ ኢትዮጵያ ቀይ መስቀል ኮሚቴ በንቃት ይሰራል ብለን ተስፋ እናደርጋለን። ከቢቢሲ አማርኛ ራዲዮ ጋር ናችሁ። ዜናዎች ላሰማችሁ። ከኮሮና ቫይረስ ቁጥሮች ጀምራለሁ። ኢትዮጵያ ውስጥ ባለፉት 24 ሰዓታት ለ5478 ናሙናዎች ምርመራ ተደርጎ 521 ሰዎች ኮሮና ቫይረስ እንዳለባቸው ተሰምቷል። 9 ሰዎች ከኮቪድ-19 ጋር በተገናኘ ሕይወታቸው ሲያልፍ 771 ሰዎች አገግመዋል ሲል የጤና ሚኒስቴር ማምሻውን ባወጣው መግለጫ አስታውቋል። ኮቪድ-19 ገና አልሰለቸንም፣ ይህን ያሉት ዶክተር ቴዎድሮስ አድሃኖም ናቸው። ዓለም የኮሮና ቫይረስ መከላከያ ክትባትን ወደ ማግኘት እየተቃረበ ቢሆንም የኮሮና ቫይረስ መከላከያዎችን ማላላት የለበትም ሲሉ ነው የዓለም ጤና ድርጅት ኃላፊው ያሳሰቡት። ዶክተር ቴዎድሮስ የኮሮና ቫይረስ የዛሬ 8 ወር እንደነበረው አሁንም አስጊ ወረርሽኝ መሆኑን እንደቀጠለ ነው ሲሉ አስጠንቅቀዋል። የጋና የቀድሞ ፕሬዚደንት ጄሪ ሮሊንግስ አርፈዋል። ጄሪ ጆን ሮሊንግስ 2 መፈንቅለ መንግስቶችን አካሂደዋል። 2 ጊዜ ደግሞ በፕሬዚደንትነት ተመርጧል። በስልጣን ላይ ሳሉ በርካታ የቀድሞ አመራሮችን ከሙስናና ገንዘብ ብክነት ጋር በተያያዘ በሞት ቀጥተዋቸዋል። የቀድሞ ፕሬዚደንት በመዲናዋ አክራ በሚገኝ አንድ ሆስፒታል ውስጥ ለአጭር ጊዜ ሲታከሙ ቆይተው ሕይወታቸው እንዳለፈ ተነግሯል። ቲክቶክ የትራምፕ አስተዳደር ላይ የክስ ሂደት ጀምሯል። የቻይናው የተንቀሳቃሽ ምስል መጋሪያ ድር ቲክቶክ ከህዳር ጀምሮ በአሜሪካ ጥቅም ላይ እንዳይውል ትራምፕ ማዘዛቸውን ተከትሎ ነው ክስ እየመሰረተ ያለው። በቻይናው ኩባንያ ባይቴን ዳንስ ባለቤትነት የሚተዳደረው ቲክቶክ ለአሜሪካ ብሔራዊ ስጋት ነው የሚል ክስ ይቀርብበታል። ቱርክሜኒስታን ከወርቅ የተሰራ የውሻ ሐውልት አስመርቃለች። የእስያዊቷ ሀገር ፕሬዝደንት ውሻ ወዳጅ ናቸው። ታዲያ ይህን የውሻ ፍቅራቸውን ለማሳየት በዋና ከተማቸው አስጋባት 6 ሜትር ቁመና ያለው ከወርቅ የተሰራ የውሻ ሐውልት አስመርቀዋል። አላባይ የተሰኘው የውሻ ዝርያ በቱርክሜኒስታን እንደ ቅርስ የሚታይ ውሻ ነው። የአውሮፓ ህብረት ከአዲሱ ክትባት 300 ሚሊዮን ማዘዙ ተሰምቷል። በባዮንቴክ እና ፋይዘር መድኃኒት አምራቾች የተሰራው አዲስ ክትባት አስተማማኝነቱ 90% ነው ተብሏል። ክትባቱን በዚህ ዓመት መጨረሻ ማከፋፈል እንደሚጀምሩ ተቋሞቹ አስታውቀዋል። በ43500 ሰዎች ላይ የተሞከረው ክትባት ደህንነቱ አስተማማኝ ነው ተብሏል። ለዛሬ የነበሩ ዜናዎች እነዚህ ነበሩ። በፌዴራል መንግስትና ትግራይ ኃይሎች መካከል የሚደረገውን ጦርነት በመሸሽ ወደ ሱዳን እየገቡ ያሉ ሰዎች ቁጥር እየጨመረ መምጣቱን የሱዳን የስደተኞች ኮሚሽን አስታውቋል። የተባበሩት መንግስታት በበኩሉ በግጭት ቀጠናው የቴሌኮም አገልግሎት መቋረጣቸውና መንገዶች ዝግ መሆናቸው የሰብአዊ እርዳታ ለማቅረብ የሚደረገው ጥረት እንቅፋት ገጥሞታል ብሏል። የሱዳን የስደተኞች ኮሚሽነር አልሴድ ካሊድ በአንድ መግቢያ ብቻ እስካሁን 5000 ስደተኞች ገብተዋል ሲሉ ለቢቢሲ ተናግረዋል። አሁን ያለንበት ቦታ 5000 ስደተኞች አሉ። የስደተኞች ቁጥር እየጨመረ እንደሚመጣ ነው የምንገምተው።
ባንድ ሳምንት ብቻ 20 ሺህ የሚሆኑ ስደተኞች ይመጣሉ ብለን እንገምታለን። ይህ ቁጥር በአንድ መግቢያ ብቻ የሚመጡ ሰዎች ናቸው። እነዚህ በከሰላ ድንበር በኩል የሚገቡ ሰዎች ናቸው። በዙግዲ በኩል በአንድ ቀን ብቻ ከአንድ ሺህ በላይ ስደተኞች ገብተዋል። እኛ ይህ ጉዳይ በጣም አሳስቦናል። እኛ ለስደተኞች በራችንን ከፍተናል። ጥገኝነት እንዲጠይቁም ፈቅደናል። ነገር ግን እኚህ ስደተኞች ሰብአዊ እርዳታ ያስፈልጋቸዋል። በቂ እርዳታ እያገኙ አይደለም። ምግብ የለም፣ መጠለያ የለም። በአካባቢው ያለ አንድ መጠለያ 300 ሰዎች ብቻ ነው መቀበል የሚችለው። ኮሚሽነሩ አብዛኛዎቹ ስደተኞች በትግራይ ክልል ያለውን ጦርነት ሸሽተው እየመጡ እንዳሉ ይናገራሉ። ብዙዎቹ ሰዎች ጦርነት ሸሽተው እየመጡ እንዳለ ነው የሚነግሩን። አንዳንዶቹ የቦምብ ድብደባ እንዳለና እሱን ሸሽተው እንደተሰደዱ ይነግሩናል። አንድ አገር ጦርነቱ ስትገባ ሰዎች መሸሻቸው የማይቀር ነው። የተጎዱ ሰዎችም አሉ። ለሁለት ሶስት ቀናት በእግራቸው ተጉዘው እዚህ የደረሱ አዛውንቶችም አሉ። የታመሙ ሰዎችም አሉ። ከዚያ በተጨማሪ ወታደሮችንም ተቀብለናል። ኮሚሽነሩ አክለው ከእርዳታ ድርጅቶች በቂ የሚባል ሰብአዊ ድጋፍ እያገኙ እንዳልሆነ ለቢቢሲ ተናግረዋል። ቅድም እንዳልኩ በቂ የሆነ ሰብአዊ እርዳታ እያገኘን አይደለም፣ በተለይ እዚህ ቀጸላ አካባቢ። ነገር ግን የሱዳን ሕዝብ በጣም ደግ ነው። ለምሳሌ ትላንትና በአካባቢው የሚኖሩ ገበሬዎችም ሆኑ ሌሎች ነዋሪዎች ያላቸውን ሲካፈሉ ነበር። ምግብ፣ መኝታ፣ ውሃ፣ መድኃኒት፣ ያላቸውን ነገር እያካፈሉ ነው። ነገር ግን እነዚህ ሰዎች ራሳቸው ድሆች ናቸው። ጠረፍ ላይ ነው የሚኖሩት። ስለዚህ ተጨማሪ እርዳታ ያስፈልጋል። ሰውን መርዳት ግን በሱዳን ባህል በጣም የተለመደ ነው። በተያያዘ በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ የሆኑት ዶክተር ካትሪን ሶዚ የቴሌኮም መስመርና የትራንስፖርት አገልግሎት መቋረጡ የእርዳታ ስራችንን አስቸጋሪ አድርጎታል ይላሉ። ትግራይ ክልል ውስጥ 800 አካባቢ ሰብአዊ እርዳታ የሚሰጡ አባላት አሉን። እነዚህ ከተባበሩት መንግስታት እንዲሁም ከሀገራዊና ዓለም አቀፋዊ እርዳታ ሰጭ ድርጅቶች የተውጣጡ ናቸው። በክልሉ የቴሌኮም መስመር ስለተቋረጠ እንዲሁም የትራንስፖርት አገልግሎት ስለሌለ መረጃ ለመለዋወጥ አዳጋች ሆኗል። እንደ ዱቄትና ነዳጅ ያሉ አስፈላጊ ቁሶች እጥረት እንዳጋጠሙ አውቀናል። የኤሌክትሪክ አገልግሎትም በጣም የተቆራረጠ እንደሆነ ተረድተናል። ባንኮችም እየሰሩ አይደለም። ይሄ ደግሞ ነዋሪዎችን ብቻ ሳይሆን የኛንም አገልግሎት እየጎዳው ነው። ዶክተር ካትሪን በአሁኑ ወቅት የእርዳታ ፈላጊዎች ቁጥር እየጨመረ እንደሆነም ይናገራሉ። ትግራይ ክልል ውስጥ 600 ሺህ ያክል ሰዎች እርዳታ ላይ ጥገኛ ናቸው። እርዳታው የሚሰጠው ከመንግስትና ከእርዳታ ድርጅቶች ነው። ከዚያ በተጨማሪ 96 ሺህ የሚሆኑ ኤርትራውያን ስደተኞች በሰሜን ትግራይ ባሉት አራት መጠለያ ጣቢያዎች ውስጥ ይኖራሉ። 1000 ገደማ ጥገኝነት ጠይቀው ያልተሳካላቸው ሰዎች በኤርትራና ኢትዮጵያ ድንበር ላይ ይገኛሉ። 100 ሺህ የሀገር ውስጥ ተፈናቃዮችም ትግራይ ክልል ውስጥ ይገኛሉ። 1 ሚሊዮን ሰዎች ደግሞ በሴፍቲኔት ፕሮግራም ታግዘው ነው የሚኖሩት። በዚያ ላይ የኮቪድ-19 ስጋትና የአንበጣ መንጋ ወረራ አለ። ትግራይ ክልል ውስጥ ለአመታት የእርዳታ ስራ ስናከናውን ቆይተናል። አሁንም ስራችንን እንቀጥላለን። የእርዳታ ፈላጊዎች ቁጥር አሁን ባለው ሁኔታ ይጨምራል ብለን እንጠብቃለን። የእርዳታ ስራችን አጠናክረን እንድንቀጥል ግን ደህንነታችን እንዲጠበቅ ይገባል። አድማጮቻችን፣ የዚህን ዘገባ የጽሁፍ አተታ ድረገጻችን ላይ ያገኙታል። ቢቢሲ አምሃሪክ .com ይሰኛል ድረገጻችን። ቢቢሲ ኒውስ አምሃሪክ የፌስቡክ አድራሻችን ነው። ምረተ ስላሴ መኮንን ፕሮግራሙ በማዘጋጀት ቃሌ በሞገስ በማቅረቡ አብረናችሁ ቆየን። የነገ ሰው ይበል።